እርሴን እንደና ውቴ መስተንግዶን እንደ ደውል ነገ ስራ የለም። ሁላችንም እዚህ ቦታ ላይ ተገኝተን መደረግ የሚገባው ነገር እንከታተላለን። እኔ ራሴ ስራ አልገባም። ደግነት፣ ፍቅር፣ ርህራሄና ታዛዥነት በአብሮነት ህይወት ውስጥ የሚንጸባረቁ የሰው ልጆች መልካም እሴቶች መሆናቸውን የስነ ልቦና ባለሙያዎች ይስማሙበታል። እነዚህን የት ማግኘት ይቻላል ከተባለ ሰው ባለበት በተለይም በዓላማና በአቋም በሚመሳሰሉ ሰዎች መካከል ጎልብቶ ይታያል። ለዚህ ምንጩ ቤተሰብ ስለመሆኑ ታዲያ ቀድመን የምንረዳው ነጥብ ነው። ይሁንና የሰው ልጅ በተወለደበት ቤተሰብ፣ ሰፈር፣ አካባቢና ሀገር ጸንቶ መቆየት የማይችልባቸው ሁኔታዎች ይፈጠራሉ። ስደት የሚባለው የህይወት ገጽ ይመዘዝና ከሚኖሩበት ሀገር ጋር ራስን ለማዛመድ ትግል ይጀምራል። በሀገሩ፣ በመንደሩ፣ በደብሩ አልሆንለት ያለው ከዚህ ሁሉ ርቆ ያለመው እንዲሳካለት ከፈጣሪው ጋር ከቀድሞ በተሻለ መጣበቅ ይሻል፣ ፍላጎቱም ይፈጥርበታል። ይህ ሲሆን ታማኝ ወንድሞቹን፣ እህቶቹን፣ የሚደግፉትን፣ የሚደግፋቸውን ይፈልጋል፣ ያፈላልጋል። ከዚያም ይሰባሰባል። በስደት ከሀገር የወጡ የአንድ ሀገር ሰዎች ተሰባስበው ህብረት ይፈጥራሉ። ይህ እውነት በኢትዮጵያውያን በመጠን ይለያይ እንጂ በብዙ ሀገሮች አለ። በምንኖርባት በእስራኤል የኢትዮጵያ ኮሚኒቲ በእስራኤል በሚል ስያሜ ራሱን ከፈጠረ ዓመታት ተቆጠሩ። በሌሎች ሀገሮች ካሉ የኢትዮጵያ ኮሚኒቲዎች በተለየ መልኩ በህልውናው በቅድስት ሀገር መሆኑ ታዲያ ስራው ወይም አገልግሎቱ ከመንፈሳዊ ድርጊት ጋር በብዙ መልኩ ይተሳሰራል። የድምፅ ላይብራሪያችንን በረበርን። አሁን በሚቀሩ ሰዓቶች ውስጥ እዚህ መተን ቤተክርስቲያን ውስጥ በአግባቡ እንደምእመን እንደ ኢትዮጵያን የሚያስፈልጉን ነገሮች ስርዓት ባለው መንገድ ጠይቀናል። አንድ የሚመለከታቸውን አካላቶች አዳራሹን እንዲከፍቱልን ፈቃደኞች አልሆኑም። በአካልም ደግሞ ግማሾቹን አላገኘናቸው። በክንስያጧኒ ንምፃ ቶ ዝራ እስራኤሊ ሽሮሽም ሸና ስሪም በአርባ ሸኒ ንምፃ ደገለዜ ልትነ ኮደሽ ያራ ላማ ያራ ማሲባ ኤላንከ ያልደፈር ባይነት የጥቁር ህዝቦች የነጻነት ፈርጥ የጽኑ ሃይማኖቶች ባለቤት ህዝቦች በፈሪሃ እግዚአብሔር ተጋምደው የሚኖሩባት ያች ሀገር ኢትዮጵያ። በአንድ ወቅት የሰንደቅ ዓላማው ጉዳይ ተነስቶ ኮሚኒቲውን እንቅልፍ አሳጣው። ባንዲራው ከማንነቱ፣ ማንነቱ ከባንዲራው የሚነጥል ነገር ተፈጠረ። ኧረ እንዴት ተደርጎ እልውስ ተገባ። አደጌ ሉንምሳ ስሪም በአርባ ሸኒ በባዘለዘ ንምሳ ስሪም በአርባ ሸኒ ዜ ኮደሽ ውሪዶ ቶባ በሽንቶን ሸሎ አስ በሽንቶ ሴላኑ አሳጋ በለጋን አበናዳ መዜ አያኺደ በናዳ መዜ አያኺደ በናዳ መዜ ተስሚኖ ቶ ሄዳ በሪታን ዘማሸኒ ራንነ ካ በብሬታችን እግዚአብሔር ነው የኛ ኃይላችን ራንነ ካ በብሬታችን እግዚአብሔር ነው የኛ
በዚህ ሁሉ ትግሉ ኢትዮጵያዊነትን ከፍ አደረገም። የቀድሞ መስራቾቹ ብዙ ታግለው ተንጓጠው ተሰድበው የብዙ ብዙ ተብለው አሁን ባለበት ደረጃ አደረሱት። ዓለም ለነፍሱ ቅድስና ሲል የሚረግጣትን እስራኤልን እንደ ባህልና ወጋቸው በትህትና ሲያስተናግዱ ላያቸው ደግሞ ፍቅራቸው ከሩቅ ይጣራል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ከአራቱም አቅጣጫ ሲመጡ ኮሚዩኒቲው ቀዳሚ አጀንዳው ምዕመኑን በአግባቡ ማገልገል አድርጎ መንቀሳቀስ ከጀመረ ከውልደቱ ጀምሮ ነው ቢባል ሐሰት አይደለም። በዓለ ልደት፣ ጥምቀት፣ ስቅለት፣ ትንሣኤ፣ እርገት፣ ጰራቅሊጦስና ሌሎችም በዓላት ሲከበሩ አዎ አባቶች አሉ። አዎ በዚያ ምዕመናን አሉ። አሁንም አዎ የኮሚኒቲው አባላት በዚያ ተሟልቶ ይገኛሉ። አባቶች ባሉበት አባላቱ አይታጡም። የተጣለባቸውን የሥራ ኃላፊነት ከመወጣት አይቦዝኑም። ወደ ዘንድሮ የ2014 የትንሣኤ በዓል ልዩ የመስተንግዶ ትዕይንት ወደ ታየበት ከመምጣታችን በፊት ያሳለፍናቸውን ሁለት ክፉ ዓመታትን አለማስታወስ የኮሚዩኒቲውን የችግር ደራሽነት አለማንሳት ስለሚሆን ጠልቀን ሳንገባ በጥቂቱ እናንሳ። ዓለም አየሯ ተበከለ። ሰዎች በነፃነት እንዳይተነፍሱ አፍንጫቸውም በልጓም ታሰረ። ኑሮው በስደት የሚኖሩት በብቸኝነት እንቅስቃሴ የተገታበት ጭንቀት ቀኑ ቆጥሮ እንደ ንፋስ ፍጥነት ወሩ ፍት ብሎ ክፈሉኝ ሲል የቤት ኪራይ ምን ይዋጥ የት ይደረስ። ያኔ እናት አባት ይበልጡን ይናፍቃል። የጎረቤት እገዛና እርዳታ በእጅጉ ያስመኛል። ይህን የተረዳው የኢትዮጵያ ኮሚዩኒቲ በእስራኤል የብዙዎቹን በር አንኳኳ። ሰላም ለእናንተ ይሁን እያለ ችግራችሁ ችግሬ፣ ማጣታችሁ ማጣቴ፣ በቤት ማጣት፣ በምግብ ማጣት፣ እኛ ወገኖቻችሁ እያለን አይርባችሁም አይጠማችሁም ብለው የተራቡትን ጠየቁ፣ የተጠሙትን አረኩ። ብዙ ኢትዮጵያውያኖች አሉ። ማን ምን ደረጃ ላይ እንዳለ እንኳን የሚታወቅ ነገር የለም። በጣም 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 ችግሩ ከመብዛቱ የተነሳ የተለያዩ ነገሮችን እንሰማለን። እንደዚህም በመሆኑ ደግሞ እዚህ ሀገር የተባረኩ ወንድሞች አሉ። ከኢትዮጵያ ማህበረሰብ ጋር ከኤምባሲው ጋር በመተባበር እንግዲህ ይህንን ነገር የምናየው ነገር የሚታየው ነገር እንግዲህ ለእናንተም ግልጽ ይመስለኛል። በጣም ውጥረት ነው። ሰው የሚበላው ነገር ያስፈልገዋል። የቤት ኪራይ ያስፈልገዋል። ውሃ አለ፣ መብራት አለ፣ ልጆች አሉ። ልጆች ከቤት አይወጡም። ልጆች ከቤት ሲወጡ ትምህርት ቤት ደርሰው ሲመለሱ ነው የሚበሉት። በቤታቸው የሚሆኑ ሆነ ግን በየተወሰነ ሰዓቱ ሊያስፈልጋቸው ይችል ይሆናል እና እነዚህ ሁሉ ለሀዞች አሉ። ያ አስቸጋሪ ወቅት እንዴት አለፈ? በተሟላ አቅም ሁሉም ጋር ተዳርሷል ባይባልም ችግሩ ለከፋባቸው እገዛው ተደረገ። እገዛው በዚህ ብቻ አላበቃም። ከእናት ሀገራቸው ወጥተው እዚህ እስራኤል ለሚኖሩ የእስራኤልም ኑሮ በቃኝ የተሻለ አግኝቻለሁ ብለው ላሉ ኮሚዩኒቲው ድጋፍ ሲጠይቅ እጁን አላጠፈም። በሚሄዱበት ሌላ የስደት ሀገር ችግር እንዳይገጥማቸው ይደግፋቸው ይሸኛቸዋል ያለውን ደብዳቤ ጽፎ ይሸኛቸዋል። በዚያ ሆኖ ታዲያ እዚህ እያለ ያላመሰግነውን ያህል የወረቀቱን ሚዛን መድፋት ጥልቅ ድጋፍ ሲረዳ ምን ነው አብሬያችሁ በሚገባ ባገዝኳችሁ እያለ ይቆጫል። ዛሬስ በዚህ በእስራኤል የምንኖር የኮሚኒቲው ጥቅም ገብቶን በአባልነት ተመዝግበን ይሆን? መልሱን እናንተ መልሱት። ወደ ቀደመ ነገራችን እንመለስ። የኢትዮጵያ ማህበረሰብ በእስራኤል ሰዎችን በመደገፍ ብቻ ሳይወሰን የኢትዮጵያ ገዳማት ችግር ሲያጋጥማቸው በሀገሩ ቋንቋ አንደበት በመሆን ለሀገሩ ፖሊስ ግንባሩን በመስጠት የድርሻውን ሲወጣ ቆይቷል። ሪድ
ይህንን ገዳም ለማስከፈትና ጊዜያዊ ገዳም ቢሆን ለማስደረግ በሶስት አካላት የተዋቀረ ኮሚቴ ስራውን ሲሰራ ቆይቷል። በሊቀ ጳጳሳችን በብፁዕ አቡነ እንባቆም መሪነት የበላይ ጠባቂነት ይመራ የነበረው ኮሚቴ ከኢትዮጵያ ኤምባሲ ከተወከሉ አባላቶች ጋር ከህዝቡም ከተወከለ ከገዳሙ መነኮሳትም ከተወከለ ቡድን ጋራ ስብስብ ጋራ ለዚህ ውጤት በቅተናል። የዘንድሮ የ2014 ዓመተ ምህረት የትንሳኤ በዓል ልዩ ክስተትን አሳልፎ አልፏል። በሰሙነ ህማማት ከዕለተ ረቡዕ ጀምሮ የግብፃውያኑ ትንኮሳ መግቢያ በሩን ባንዲራቸውን በመቀባት ጀመሩ። በዚህ ድርጊት የተቆጣው ኢትዮጵያዊ ኦርቶዶክሳዊ ከያለበት ተጠራራ። ናቡቴን አስታወሰ። አባቶቻችን ከልጆቻቸው ጋር አንድ ሆነው የፈርዖንን ክንድ ለመመከት ርስቴን ብለው ፊት ለፊት ተፋጠጡ። ኃይል እግዚአብሔር ነው። ሰው ምንም አያደርግም። እግዚአብሔር ከኛ ጋር ከሆነ ሁሉ ነገር ይፈጸማል። ተርጋጉ፣ ፈጽማም። እኛም ባለማቻም እግዚአብሔር ከኛ ጋር አለ። ስለዚህ ልብቻቸው ተለዩ። ግድ የለም። አንድ እግዚአብሔር ከደካሞቹ ጋር ከአየር ጋር ልብያል የሚኖረው። ኢትዮጵያውያን ወገኖቻችን፣ በዚህ በምድረ እስራኤል የምትገኙም በሌሊትም በቀንም እዚህ ቦታ ላይ እንዳትለዩብን አደራ ድረሱልን ነው የምንለው። በሩቅ አገር ያላችሁም ደግሞ ለሚመለከተው ሁሉ አካላት ይህንን ግፍና መከራ አስተላልፉ። ይህን አስጨናቂ ጊዜ ዓለም እንዲሰማው አባቶቻችን ነገሩን በጥበብ ይዘው አስተጋቡት። የችግሩን እድገት በአጭር አስቀሩት። ለዚህም ልጆቻችን ምስጋና ይገባችኋል ብለው በአባትነታቸው መረቁ። ልጆቻችን በዚህ በኢየሩሳሌም የምትኖሩ ሁላችሁም ከሽማግሌዎቹ ከፍቶሳውን ጀምሮ እናቶችን፣ እህቶችን፣ ልጆች በስራ ልጆቻችን እንግዲህ ድካማችሁ ቀላል አይደለም። ዋጋ የለውም። በረከት የሚያስገኝ ስለሆነ በርቱ፣ አይዟችሁ። እውነቱ የእኛም መኩሪያዎች ሆናቸዋል። አሁንም ተክታችሁ ነብታችሁ እየወጣችሁ እየወረዳችሁ እየገባችሁ ሁሉ ነገር ተከታተሉ። ጠብቆ ለማለት ነው። እኔ እናንተ ታስባላችሁ እንዲጠቆም ለማለት ነው። ዛሬም የኢትዮጵያ ኮሚኒቲ በእስራኤል በአባቶች ምስጋና እኔም ላመስግን ብሎ እናንተን የኢትዮጵያን ኩራቶች፣ የቤተ ክርስቲያኗ የቁርጥ ቀን ልጆች ክበሩልን ብለዋል። አዎ ክበሩልን። ሳምንቱን በሙሉ በድካም ከርማችሁ በኢትዮጵያዊነት በአንድ የቆማችሁ እኔም ናቡቴ ነኝ ርስቴን ያላችሁ በመስተንግዷችሁ ሕዝቡን ላረካችሁ እንላለን እኛ። እግዚአብሔር ይስጣችሁ። በየሄዳችሁበት ክፉ አይንካችሁ። አሜን አሜን።